እንዲያ ማን ነው የቡንድዳችሁን ጥንካሬ አሳየኛለው? ዛሬ ላሳያችሁ ነው። በጣም ጥንካሬው ምርጥ የሆነ ምንም ዝቅዝቅ ማይል ከ60 ኪሎ በላይ ነኝ፣ ግን እንደዛም ሆኖ ዝቅዝቅ ማይል አይደለም በፍጹም። ከአንዱ እንኳን ወደ አንዱ ስትሄዱ ቡንድድነቱን እንደጠበቀ መሄድ የሚችል ነው። ለምቾት ሲባል የተወሰነ ያክል ብቻ ነው ዝቅዝቅ ሊል የሚችለው። እንደምትመለከቱት ይሄን ያክል ለምቾትም ለጥንካሬውም ለውበቱም ተጨንቀን የምንሰራው መጅሊስ ሲሆን እንዲያ ምቾቱን እንዳያችሁት ነው። ስወድቅ የተቀበለኝ መጅሊስ ነው። ይህን መጅሊስ በጣም በጥንቃቄ የሰራ ነው መጅሊስ ነው። የሳውዲ መጅሊስ አይደለም። ሶስት ነገሮችን አጠቃለው የያዘ ሲሆን ስፌቱ በጣም በጥንቃቄ የተሰፋ እንዲሁም ውበቱንም እንዲጠብቅ ተደርጎ የተሰራና እንዲሁም ምቾትና ጥንካሬውም አብሮ እንዲካተት የተደረገ መጅሊስ ነው። ከፍታ በሀያ ነው። ዋጋውን ማወቅ የምትፈልጉ ከሆናችሁ በቴሌግራም ቻናላችን ሰያ አረቢያ መጅሊስ ብላችሁ መግባትና ማወቅ ትችላላችሁ። እንዲሁም በተጨማሪ ሌላ አይነት መጅሊሶችን ማዘዝ ለምትፈልጉ እዛው ላይ ምርጫዎችን ታያላችሁ፣ ዋጋቸውን ማየት ትችላላችሁ። በተጨማሪም 0966222324ን ተጠቀሙ። ሰላም አለይኩም።